ልዩ የመነቃቂያ ኮንፍራንስ የፊታችን ሰኞና ማክሰኞ በሚያዚያ 24እና 25 ከጧቱ 2 ሰዓት ጀምሮ በአስኮ አዲስ ሰፈር በሚገኘው የህይወት ምንጭ ኢየሱስ ዓለም አቀፍ ቤተክርስቲያን ልዩ የመነቃቂያ ኮንፍራንስ ተዘጋጅቷል። በእለቱ የእግዚአብሔር ቃል በሙላት ይሰበካል። እግዚአብሔር ልጆቹን በትንቢታዊ መልእክትና በፈዋሽ እጆቹ ይዳስሳል። እንዲሁም በዝማሬ አምላካችንን እናወድሳለን። አገልጋዮች የእግዚአብሔር ሴት ፓስተር ዘነበች ገሰሰ፣ ዘማሪያን ዘማሪት ቃልኪዳን ንጉሴ፣ ዘማሪ ውዳሴ ተፈራ እንዲሁም ዘማሪ ዮሴፍ ይገኛሉ። እግዚአብሔር ይናገራል።